የብረታ ብረት ቀራጺና ንድፍ ባለሙያ አርቲስት አሚን ባደክ የወደፊት ህልሙ እንደ ፈረንሳዩ ኤፍል ታወር ያለ ድንቅ ኢትዮጵያዊ የብረት ቅርጽና ህንጻ ማቆም እንደሆነ ይናገራል። አርቲስቱ በአሁን ሰዓት ሀገሪቱ ውስጥ ላሉ ባንኮች፣ ኤምባሲዎችና የተለያዩ ተቋማት በኮንትራክት የብረት ቅርጾችን በመስራት የሚያስረክብ ሲሆን ወራት ፈሽቶ የሚሰራቸው ስራዎችም በሚሊየን ብሮች መሸጥ መጀመራቸውን ይገልጻል። አሁን እንግዲህ ዘመን ባንክ ያው ጨርሻ አስረክብ ያለው አሁን ከአመት በፊት ተረክበውኛል። 4 ሜትር በ250 የሆነ ፑል ነው ወይም ዋይልድ ኦክስ ነው። አሁን ደግሞ የኦሮሚያ ባንክ ትልቁ ስራ ይሄ ማስተርፒስ ምለው ይሄ የኦሮሚያ ኢንተርናሽናል ባንክ ነው። እሱ ደግሞ ወደ ላይ ቁመቱ 5 ሜትር ነው። ስፋቱ የሰርከምፍራንሱ የሆዱ ወደ 85 ሴንቲሜትር ነው። ትልቁ ስራ የብዬ ማስበው እሱን ነው። እንግዲህ ከትልልቆቹና አሁን ነግርሽ ትንንሾች ስራዎች ጀርመን ድረስ ምልካቸው ስራዎች አሉ። በኤምባሲ በኩል በግለሰቦችም የሚወስዱት አለ። ብዙ ጊዜ እንደሱ አይነት ነገር ልክ ያለው እንግዲህ ዘመን ባንክ እስከ 2007 ድረስ ሀገሪቷ ነባራዊ ሁኔታ እየታየ ነው እንግዲህ የሚተመነው እዚህ ሀገር በሀገሪቷ ዋጋ ማለት ነው። ይሄ ደግሞ 3.5 ሚሊዮን እንግዲህ በዚህ መልኩ ነው የምሰራው። እንግዲህ ወደ ዶላር ደግሞ ስትለውጭው በጣም ትንሽ ብር ነው። አሁን ብዙ ብር ይመስላል ያው እዚህ ሀገር፣ ምክንያቱም ክሬቲቪቲ ነው እኔ ያንሰዋል ብዬ ነው የማስበው። አሁን እኔ እድሉን አግኝቼ ተመቻችቶልኝ አንዳንድ ሁኔታዎች ተስተካክለው ወደ ሳውዝ ዳኮታ ምናምን ፌስቡክ ላይ ፍሬንዶች አሉኝ እና ምን ያህል አንድ ስራ ትንሽዬ ስራ ሰርተው ለመንግስት ተቋማት ምን ያህል እንደሚሸጡ ያው እዛው ላይ ዋጋቸውንም ስለምናውቅ ከዛ ጋር ማወዳደር አይቻልም። ስለዚህ ሀገር ያው በቂ ነው ብለን ነው የምንጠይቀው። በቂ ነው ብለን የጠየቅነውን ደግሞ ይከፍሉናል። ከተለያዩ የወዳደቁ ብረታ ብረት እቃዎች ግዙፍ የእንስሳት ቅርጾችን የሚሰራው አሚን ባደክ በተለይም እድገቱ ሐዋሳ ሐይቅ አጠገብ መሆኑ ለዚህ የጎላ ሚና እንዳለ ይገልጻል። አሚን በእንግሊዝኛ አጠራሩ ሰልፍ ቶት የተሰኘውንና ራሱን በራሱ አስተምሮ ያበቃም አርቲስት ነው። የወዳደቁ ብረቶችን እየሰበሰብኩ ከተለያየ ቦታ ብረት ነክ ማቴሪያሎችን ወይም ብረት ነክ እቃዎችን እየሰበሰብኩ የተለያዩ የእንስሳት ቅርጾችን እሰራለሁ። ይህንንም ስራ የጀመርኩት እንግዲህ ከልጅነቴ ጀምሮ ከተወለድኩበት አካባቢ የጀመርኩት ስራ ነው። አርት ስኩል አልገባሁም። ሰልፍ ተውት ወይም በራሴ ራሴን ያስተማርኩ አርቲስት ወይም ቀራጺ ነኝ። ቤተሰቦቼ ይህን ስራ ይሰራሉ። ይሄ ብረት ስራ የበቆሎ መተልፈያ፣ ቾሎኒፈር መተልፈያ፣ እንደዚህ አይነት ማሽነሪዎች ይሰሩ ነበር እኔ ልጅ ሆኜ ማለት ነው። መነሻዬ ከዛ ነው። ግን ውስጤ ይሄ አርቱ ስለነበረ ምነካካቸው ነገሮች የሽቦ መኪና፣ ወንዝ ዳር ሄደን ድንጋዮች እቀርጻለሁ፣ የተለያዩ አርቲስቲክ የሆኑ ወይም አርት የሆኑ ስራዎችን በልጅነቴ እነካካ ነበረ። በኋላ ላይ እያደግኩ ስመጣ ውስጤ ያለውን ነገር እያወጣው ሞርሊ ደግሞ ኮሮና ሰዓት ያ ሁሉም ሻትዳውን በተደረገ ሰዓት እዛ ሰዓት ሙሉ ጊዜን እዚህ አርቱ ላይ ማሳለፍ ጀመርኩ። ምክንያቱም ምንም ስራ መስራት አይቻልም ነበር በዛን ሰዓት። ቤታችን ውስጥ አሽገን ከምንቀመጥ ይሄ ባለው ነገር በተሰበሰበው ዌስት ማቴሪያል የወዳደቀ እቃ ይሄንን ነገር ሙሉ ጊዜ ነው ስጄ መስራት ጀመርኩ። አሁን እንግዲህ ያው ከሞላ ጎደል ከተማ ውስጥ ታውቅ ያለው በከፊል ደግሞ አፍሪካ ውስጥ በትንሹ ደግሞ ዓለም ላይ እየታወቁ ነው በዚህ በሶሻል ሚዲያ እንግዲህ እያልኩ ያው ወደፊት ትልቅ ግብ አለኝ። ይህን ይመስላል። አሜን ስራዎቹ ከጥበብነት ባሻገርም ለወጣቶችና በተለምዶ ቁራሌ ለተሰኙት እቃዎችን መልሶ ጥቅም ላይ ለማዋል የሚያሰባስቡ ሰራተኞችም ምር የስራ እድል በመፍጠር በተጨማሪም የተጣሉ እቃዎችን ከቀደመ ዋጋቸው አሳድጎ በጥቅም ላይ በመዋል አስተዋጽኦ እያበረከተ እንደሆነ ይናገራል። ስራ ላይ ለምሳሌ የዘመን ባንክን ቡል ብንወስድ 5 ኩንታል ይመዝናል። እሱን ለመስራት የፈጀብኝ ጊዜ 4 ወር ነው። በስራ ሰዓት ብቻ ነው የምሰራው፣ ምክንያቱም ጎን ለጎን ሌሎች የምሰራቸውም ስራዎች ስላሉ 4 ወር ወስዶብኛል።
እና ከባቢ ላይ ትልቅ ጥቅም አለው ብዬ ነው ማስበው። ምክንያቱም ከተለያየ ከእርሻ ውስጥ ከየጫካው ከየጦር ካምፑ የሚሰበሰቡ እቃዎች ናቸው ተጠራቅመው እንግዲህ እንደዚህ አይነት ቅርጽ ዲፋይን መግለጽ የሚችሉት። እና አንዱን እቃ ወስጄ አሁን እኔ ዝም ብዬ ሆነ ቦታን ስቼ አልለጥፈውም። ይሄ እቃ ለምሳሌ ከመኪና ፓርክ ፍሪሲዮን ሸራ ውስጥ ክብ ነገር ነው ምናልባት የምታውቂው ከሆነ ይሄ የት ጋር ሊሆን ይችላል ብዬ የቡሉን ቅርጽ የሚወስን ወይም ዲፋይን የሚገልጽ ቦታ ላይ አስቀምጠዋለሁ። እንዲህ እንዲህ እያረኩ እነዚህ ወዳደቁ እቃዎች መልክ እንዲይዙ፣ ውበት እንዲኖራቸው፣ ጥቅም እንዲኖራቸው እንደውም በፊት ዋጋ ከሚያወጡት በላይ አሁን ላይ በደንብ ዋጋቸው ከፍ ብሎ እንዲታይ አድርጌ ነው የምሰራው። እና ለአካባቢም ለአንዳንድ ተቋማትም ትልቅ ጥቅም እያስገኘ ነው። ለእኔም እንደዚሁ ትልቅ ትምህርት እየተማርኩበት ነው። የአርቲስት አሜን የቅርጻ ቅርጽ ስራዎች ከዚህ ቀደም በተለያዩ ቦታዎች ለእይታ ቀርበዋል። ከሶስት ዓመት በፊት አንድ ጊዜ፣ ዛሬ ሁለት ዓመት ደግሞ ለሁለተኛ ጊዜ ቼክ ሪፐብሊክ ኤምባሲ ውስጥ አሳይቻለሁ። ፍሬንች ኤምባሲም አንድ ጊዜ አሳይቻለሁ። ኢትዮጵያ ናሽናል ሙዚየም ውስጥ እንደዚሁ አንድ ጊዜ ስራዬን አሳይቻለሁ። አሊያንስ ፍራንሲስ እንደዚሁ ሶል ኤግዚቢሽን አሳይቻለሁ የራሴን። ይሄንን ይመስላል እንግዲህ እስካሁን ድረስ። አርቲስት አሜን በአሁን ሰዓት በብረታ ብረት ቅርጽ ስራዎች ስም የሚጠራ ሲሆን ሙያውን ለሌሎች ለማጋራት ያለው ፍላጎት በቦታ እጥረት እንዲሁም ደግሞ በሀገሪቱ ካለው ወቅታዊ ሁኔታ አኳያ ለሙያው ተገቢ ትኩረት በመነፈጉ የተነሳ ተግዳሮት እንደገጠመ ይናገራል። ቦታ ይፈልጋል። አሁን እኔ እውነት ለመናገር ስፔስ ባገኝ እኔ 500 ካሬ ላይ ነው አሁን የምሰራው። ስፔስ ቢገኝ ትልልቅ ሀሳቦች ነበሩኝ፣ ምክንያቱም ልጆች ማሰልጠን፣ ምክንያቱም እኔ አንድ ሰው ነኝ። ይሄ የተለየ እውቀት ነው። ይህንን እኔ የሆነ ነገር ብሆን በቃ አለቀ፣ የሚሰራ ሰው የለም። ግን ከስር ከስር የሚከተሉ ልጆች 40-50 ወጣቶች ባሰለጠን ለሀገር ይጠቅማል ብዬ አስባለሁ። ለዚህ ደግሞ ብቻችን ምንም የምታደርጊው ነገር የለም፣ ሳፖርት ይፈልጋል። አሁን ላይ ደግሞ ብዙዎች ያው እዚህ ነገር ላይ ፎከስ እያደረጉ አይደለም። ሀገሪቷ ያው ያለችበትን ሁኔታ ታውቂያለሽ። ቤዚክ የሆነ ነገር ላይ ነው ሰው ፎከስ እያደረገ ያለው እና እንግዲህ ምናልባት ወደፊት ነገሮች ሲስተካከሉ ይሆናል ብዬ አስባለሁ። የብረታ ብረት ቀራጺው አርቲስት አሜን ባደግ ለተቋማት ከሚሰራቸው ቅርጾች ጎሎ ግን ለየት ያሉ የቅንጦት የቤት ውስጥ መገልገያ ሶፋዎችና ወንበሮችንም የሚሰራ ሲሆን በተጨማሪም ከለገጣፎ አለፍ ብሎ በሚገኘው የካንትሪ ክለብ ዴቨሎፐርስ ግቢ ውስጥ በሙሉ ጊዜ ስራዎችን የሚያሳይበት የራሱ ጋለሪ እንዳለውም አጋርቷል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።